ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች እንዲሁም ደግሞ የስራ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ልይ ሰላም ናችሁ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። ለዓለማቱ ጌታ ተደራራዊ ምስጋና ይገባው። ሲቀጥል ውድ እህቶቼ ዛሬ ጁምአ ነው። እስኪ ኢንሻአላህ ዱአ አላደርግ ማለቴ አውቄበት ወይም ደግሞ አስተካክየው ሳይሆን መስተካከል አያስፈልገውም። ምክንያቱም እናንተ ልባችሁ ላይ እየተሰማችሁን ነው ለፈጣሪ መናገር ያለባችሁና እንግዲህ አቅም የሚኖረው ዱዓ ማድረግ ብቻ ነው ማለት ነው። ሰው የአቅሙን ነው ሊያደርግ የሚችለውና እንግዲህ ሁሉም ለሁሉም ነው ዱዓ የማደርገው፣ ለእኔም ጭምር ለሁሉም ጭምር። አደምጥኝ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወአለሂ ወሰለም። ያ ረብ አላሁም ያ ረብ ያ ገፋር ያ ረዛቅ ያ ጀባር ያ አዚዝ ያ መናን ያ ማሊክ ልቅዱስ ያ ዙል አርሽ ልመጂድ ያ ረብ፣ አንተ ሁሉን ቻይ ሁሉን አዋቂ ነህ። እኛ ድኢፍ ነን ደካማ ነን፣ አንተ ደግሞ ሀያል ነህ። ያ ረብ ለተጨነቁ ፈረጃን፣ በእስር ቤት ያሉንም ደግሞ እንደምንም እንደምንም ብለው ሁሉን ቻይ ነህ አንተ። እንዲታዘንላቸው እንዲራራላቸው አድርገህ በሀገራቸው አብቃቸው። በእስር ቤት የሚሰቃዩ ወገኖቻችን አንተ መፍትሄውን በቅርብ አውርድ። ያ ረቢ በቅርብ መፍትሄ እንፈልጋለን። በእስር ቤት እህት ወንድሞቻችን የሚሰቃዩትን አንተ በቀኝ ዓይን ሀያቸው። ያ ረቢ እኛ ወንጀለኞች ነን፣ እኛ ደካሞች ነን። ወንጀላችን እማርልን፣ ከአንተ ውጭ የሚመራ አምላክ የለንምና። አላህ ሆይ የታሰሩትን ማስፈታቸው፣ የታመሙትን ማድናቸው፣ የሞቱትን አንተ ማራቸው። እዝነትህን አውርድልን፣ በልሃን ደግሞ አንሳልን። ያ ራህማን አንተ አዛኝ ጌታ ሆይ እርዳን። በየትኛውም ዓለም የሚገኙ በስቃይ በእንግልት ላይ በመጥፎ ነገር ላይ ያሉትን ሁሉ ጥሩ ቦታ ላይ እንዲሆኑ አንተ አመቻችላቸው። ያ ራህማን አላህ ሆይ ሀገራችንንም ሰላም አድርግልን፣ ወደ ድሮዋ ኢትዮጵያ መልስልን። የተጣሉትን ማስታርቃቸው፣ የወረደውንም ሙሲባ አንተ አንሳላ አንተ አንሳለን። ያ ረህማን ከሀገራችን ውጭ ሌላ መጠጊያ የለንም፣ ዙረን ዙረን የምንገባባት እሷ ናትና ኢትዮጵያ ሀገራችንን ሰላሟን አውርድልን። ሁሉም ተደስቶ ይኑር፣ የተከፋ ይሳቅ። ያ ረህማን እናትም ትሳቅ፣ በየትኛውም ዓለም ልጆቿ ተሰድተውባት እሷ ተኝታ የማታድረው እናት በቅርቡ ትሳቅልን። ያ ረህማን የሰው ልጅ ብዙ ነገር ያልማን፣ ግን አንተ ካልከው ውጭ የሚሳካ ነገር አንዳችም የለም። የምትገለውም የምታነሳውም ከሌለንበት የፈጠርከንም አንተ ነህና ሁላችንንም መጥፎ ከምናስበው ጥሩ እንድናስብ አድርገን፣ ልባችን ቀኝ እንዲያስብ አድርገው፣ ወደ ጥሩ ነገር አንተ ምራን። አንተ ከመራቸው ውጭ ማንም የተመራ የለምና አንተ ከበላኸው ውጭም ሁሉም ራብተኛ ነውና አንተ ካለበስከው ውጭ ሁሉም ራቁት ነውና አላህ ሆይ አንተ ካልነበርንበት የፈጠረከን አምላክ ሆይ እዝነትህን አውርድልን፣ መጨረሻችንንም አንተ አሳምርልን፣ ከመጥፎ ነገር ሁሉ ጠብቀን። አንተ ያ የጠባቂዎች ሁሉ ጠባቂ የአዛኞች ሁሉ አዛኝ ነህና አምላኪ ሆይ አንተ ሁሉንም አይነት ቋንቋ የፈጠርከው አንተ ነህና የሁሉንም ትሰማለህ፣ ሰሚ ነህ። ያ ረህማን ስማን። ያ ረብ ልዓለሚን የአዋፋቱም የእንስሳቱም የሰዎቹም አምላክ ሆይ የጅኖቹም አምላክ ሆይ የአራዊቱም አምላክ ሆይ የሰማዩ የምድሩ አምላክ ሆይ አምላክ ሆይ አንተ ካልክ ምንም አይነት የሚቸግርህ ነገር የለም፣ አንተ ካላልክ እንጂ። አምላክ ሆይ ወንጀላችን ናብሰህ ወደ ሀይር ነገር ምራን፣ እንድንተዛዘን እንድንተሳስብም አድርገን፣ የወጣንበትን አላማ ሳክተንም በሰላም በጤና በአፍያ ለሀገራችን እንድንበቃ አድርገን። ሀገራችን በቅ ሂደንም መጨነቅ መጠበብ ምን ልሁን ማለት ሳይሆን ተረጋግተን ልባችን አልሐምዱሊላህ ረብል ዓለሚን ለሁሉም ሰበብ ሆነልኝ የምንል አድርገን። አምላኪ ሆይ አምላኪ ያለ ሆይ ዱኒያችንን መህራችንን አንተ አሳምርልን። ስደትን የዱኒያ መህረም ሰበብ አድርግልን። አላህ ሆይ እስር ቤት ያሉ እህትና ወንድሞቻችን እየተሰቃዩ ናቸው። አምላኪ ሆይ በቅርቡ ፈረጃህን አሰማን፣ በቅርቡ ፈረጃህን አሰማን። ጨካኞችን አራራቸው፣ የአእምሮ እስረኞችን አእምሮ እንዲኖራቸው አድርጋቸው። ያ ረብ ልዓለሚን ሰጭም ነሽም አንተ ብቻ ነህና ያ ረብ አምላኪ ሆይ በዝነት ሀይን ሀይን በርህር ሀይን ሀይን ከመጥፎ ነገር ሁሉ ጠብቀን። አምላኪ ሆይ አንተ ሁሉንም ቻይ ኮነ ሁሉንም አዋቂ ነህ።
ወንጀሎቹን ሁሉ መማር የምትችል ኢንላሀ ገፈሩ ረሂም ብለሃል። ገፈሩ አምላኪ ሆይ እርዳን፣ ማረን ወንጀላችን። እኛ ወንጀለኞች ደካሞች ነን፣ ደኢፎች ነን። ያ ረህማን እርዳን፣ ያ ረብ ልዓለሚን። የተጣሉትንም ማስታርቃቸው፣ ቅን የሆነ ልብ ስጠን፣ ቅን የሆነ ልብ ስጠን። ለሰዎች ጥሩ እንድናስብ አድርገን፣ ከመጥፎ ነገር ሁሉ ጠብቀን። ካሁን በኋላ ደስታዬ የተባለችውን ሁሉ አውርድልን፣ መጥፎ የተባለውን ሁሉ አንሳልን። ልባችንን በሃይማኖታችን ጥንክር እንዲል አድርገው፣ አዛኝ ርህሩህ እንድንሆን አድርገን፣ ለሰው እንድናዝን አድርገን። መጨካከንን አንሳልን። እህት በእህቱ፣ ወንድም በወንድሙ፣ አባት በልጁ ይህን መጨካከን ይህን አረመኔያዊ ሰይጣን ብድግ አድርግልን። አንተ በረህመትህና በዝነትህና በቅዋ ቁዋውን ሁሉ ማንተ እጅ ላይ ነው ያለው። እኛ በጣም ደካሞች ነን፣ ምንም ማድረግ አንችልም። ለደቂቃ እንኳን መቆየታችንን አናውቅም። ሁሉ ነገራችን ባንተ እጅ ነው እና ያለው የፈጠርከን አምላክ ሆይ አንተ እርዳን፣ እርዳታህን አድርስ አውርድልን፣ በላህንም ጋርድልን፣ መጨረሻችንን ማንተ አሳምርልን፣ ከወንጀላችን ማረንና ቀጥተኛውን መንገድ ይምራን። አምላክ ያለ ሆይ ቀጥተኛውን መንገድ ምራን። ርዝቃችንንም ሰፊ ያደርግልን። ርዝቃችንን ሰፊ ያደርግልን። ርዝቃችንን በሀገራችን ኢትዮጵያ ያደርግልን። የስደትን ህይወት በቃ በለን። የሀሳባችንን የሙራዳችንን እኛ አስበንበት የወጣነው ሁሉ አስተካክለህ በጤና በአፍያ ለሀገራችን፣ ለወገናችን፣ ለቤተሰባችን፣ ለእናት ለአባታችን፣ ለምን ለልጆችም ላለ ለልጆቻችን አብቃን። ሷሌ ትዳርንም ወፍቃቸው። ትዳር ለሌላቸውም ሷሌ ትዳርን፣ ልጅ ለሌላቸውም መልካም መልካም ልጆችን፣ ሀገርን የሚያስጠሩ በዲናቸው ቀጥ ያሉትን ሁሉን ነገር አዋቂ አንተ ነህና ሁሉም ነገር የተመኘውን አንተ አስተካክለ ስጠን። ያረህማን ከመጥፎም ነገር ሁሉ ጠብቀን። የዝነት በር፣ የራህመት በር፣ የመክፈሪያ በር፣ የረህረህ በር ክፈትልን። ሀያሉ አምላኪ ሆይ አንተው ተወከለን። ያ አላህ አንተው ዝነትህን አውርድልን። እኛ እኮ ለሰከንድም ቢሆን ምንም አዋቂዎች አይደለንም፣ ተመሀይማኖች ነን። አንተ ደግሞ ሁሉን ቻይ፣ ሁሉን አዋቂና ሀያል አምላክ ነህ። አምላኪ ሆይ እንዲያናሻረክም ልባችን ቀጥ አድርግልን፣ በዲናችን እንድንጸና አድርገን፣ መጨረሻችን አንተ አሳምርልን። የዝነት የራህመት የመክፊራ የርህራህ በርን ክፈትልን። ከመጥፎም ነገር ሁሉ ጠብቀን። የዝነት በር ክፈትልን፣ የመክፊራ በር ክፈትልን፣ የርህራህ በር ክፈትልን። ያ አላህ አንተ ተወደድካቸው፣ ካዘንክላቸው፣ ከራራሃላቸውና ቀኙ መንገድ ከመራሃቸው ባሮች አድርገን፣ ቀኙ መንገድ ከመራሃቸው ባሮች አድርገን። አምላኪ ሆይ የሙራዳችንን ሁሉ አስተካክልልን፣ ሀገራችንንም ሰላም አድርገን፣ እኛንም ሰላም አድርገን፣ መጨረሻችንንም አንተ አሳምርልን። የእውቀትን በር ክፈትልን፣ አዛኞችም አድርገን፣ ሩህሩሆችም አድርገን። መጥፎን ነገር ሁሉ አርቅልን፣ እዝነትህን አውርድልን፣ በለውን ጋርድልን፣ መጨረሻችን አንተ አሳምርልን። እንድንዋድድ እንድንፋቀርም አድርገን። ረብና ቴና ፊ ዱኒያ ሀሰና ፊ ላኺረቲ ሀሰነት ወቂና ዐዛበ ነቢና ሙሐመድ ወአላ አሊሂ ወሶሕቢሂ ለአኺሪ ወሰለም ተስሊመን ከቲራ።